በተዋህዶ ይእቲ ስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ መዝሙር ዘዘመነ ቅበላ ሃሌሉያ ነኦን ሁር ውስተ ቀብ
በላሁ ንትቀበሎ ለወልድ ዘወረደ እምሰማያት ወሰ አሰንበተ ለእረፍት ሰላም ተሰአል ከእግዚኦ ምድረከ ሃሌሉያ አኮቴ ተስባት ነአርግ ለከ መሃሪ ወትረ ስቡህ መኑ ከማከ እግዚኦ መኑ ከማከ ለዘበእንቲ አነ እምሰማይ ወረድከ እግዚኦ መኑ ከማከ ሰላም ቃልከ ወጽድቅ ኩነኔከ እግዚኦ መኑ ከማከ አስተራይ ከለነ ነአኩተከ ለዘቤራኖ ሰጠመቀ ይብየ ክርስቲያን አቲ ሃይማኖት ምትግ ሬ